ليبا ليبا يا يا ليبا يا لا عجبت سهر من غير لا عندك الدنيا ويا يوال نام يا من غير الدنيا ليبا أم بس متراو سويو ندينو نجارو بلو ሰውየው ፈገግ ብሎ በደስታ ወዳጀበው ህዝብ እየጠቆመ ለጓደኛው እንዲህ አለው አረ ተወኝ ሰርጌም እንዲህ አልደመቀ አለው ይባላል ይሄን ይመስላል የመጀመሪያው ሁለተኛው ደግሞ የኑረዲን ኢሳ ነው ኑረዲን ኢሳ ባለፈው ኮሚቴያችን በተካሄደው የስነ ጽሁፍ ምሽት ለተካፈላችሁ ሰዎች ከዛ ዝግጅት እንደተማርነው እንቆቅልሽ የተሰኘው የፋሲል ደሞዝን አዲስ የአዲስ አመት ዜማ ሲንግል የግጥም ደራሲ ማለት ነው እጅግ እጅግ በጣም ጎበዝ ገጣሚ ነው ኑረዲን ኢሳ ከዚህ በፊት ኢሻራና አንደኛው ደግሞ ምንድን ነበር መደድ የተሰኙ የግጥም መድብሎችን ያሳተመ እጅግ በጣም ጎበዝ ጸሐፊ ነው ስለዚህ የሚከተለው የኑረዲን ኢሳ ነው እስኪ የኑረዲን ኢሳን ደሞ እንከታተል ሰውየው ጊደሩ ጠፍታበት በማለዳ ተነስቶ ፍለጋውን ይጀምራል ዱካ ተከትሎ ሲጓዝ ያረፈደው እግሩ አመሻሽ ላይ አንድ መንደር ያደርሰዋል በየቤቱ ጢስ ይጤሳል ቋንጣ ይቀረናል የጎድና ጥንት በየምድጃው እየተንጣጣ ቀየው በሙሉ ስጋ ስጋ ያውላል ባለ ጊደር ሆዬ ከላይ ቁራና ጭልፊት ያንጃበቡ አጅበውት ፈርስና ቅንጥብጣቢ እየተራመደ ወደ አንዱ ጎጆ ጠጋ ይልና ቤቶች እንዴት ዋላችሁ እንዴው አንድ ጊደር ጠፍታብኝ ነበር አይታችሁ ይሆን ይልና አለሳልሶ ይጠይቃል አራላየንም ይሉትና መቸም የገጠር ሰው እንግዳ ይወዳል ግባ ግባ ብለው ይጋብዙትና ዘው ብሎ ሲገባ ታላቅና ታናሽ ተጥሎ ቁርጥ እየተቆረጠ ጠጅ እየተጠጣ በተጫዋች ዘፈን እየወረደ ዓለም አልፎ ያያል ባለ ጊደር ሆዬ ሲበሉ እንጂ ሲጣሉ አታድርሰይ ብሎ ሲበላ ሲጠጣ ይቆይና በሉ እግዚአብሔር ይስጥልኝ ብሎ አመስግኖ ወጥቶ ጊደሩን ፍለጋ ይቀጥላል አሁንም ከሚቀጥለው ቤት ሲደርስ እንደዚያው ዓለም አልፏል ቁርጥ ይቆረጣል ጠጅ ይጠጣል አጥንት ይገጠገጣል እዚህም ቤት ገብቶ በልቶ ጠጥቶ አመስግኖ ይወጣል የሚቀጥለው ቤት ሲሄድ ጊደር አላየንም በል የደረስክበትን ግን ይባልና እንደዚያው የሚቀጥለውም ሲሄድ ያው ነው ቅቅሉ ምላስ ሰንበሩ ዱለት ግንፍልፍሉ ይበላል እንዲህ እንዲህ ያለ ይቆይና የመንደሩ ስጋ ወዳድነት እጅግ ቢደንቀው አይ እንግዲህ እኔ ጊደርናት እዚህ መንደር ገብታ ምትወጣ አለ አሉ እኔም ሀገሬ ጠፍታብኝ የውሃ ሽታ ሆና ብትቀርብኝ አይ እንግዲህ የኔ ሀገርናት በዚህ የሆድ ዘመን ውስጥ ገብታ የምትገኝ አልኩ ዘመኑ የመብላት ብቻ ሆኗል ህሊናዊነት መልካም ስብዕናና የሰውነት ክብር ገና ድሮ ጥጋቸውን ይዘዋል እንደ መጋዝ ሲሄዱም ሲመጡም የሚበሉ ዜጎች ሀገሬን ገዝግዘው ሊጥሏት ነው ጫማ አይበላም ስንል ወጥ ከነካ ምን አለበት ብለው የሚሞግቱ ሰዎች በተንሰራፉበት ዓለም እንዴት መኖር እንደሚቻል አላቅም ይላል አህመድ በጣም ያስገርም ያ የኑረዲን ኢሳ ጽሑፍ ነው እሺ አንድ እናክል ኦኬ ጥሩ ወይ ሙዚቃ እናርግና እንዳያጥረን ሰዓት ብዬ ነው ብዙ ግጅት ስላለን ከዛ ይሄን ካቀረብ በኋላ ሙዚቃ እናርጋለን ያ ይሄ አጭር ነው በርግጥ ይሄ የሚቀጥለው ደግሞ የበውቀቱ ስዩም ጽሑፍ ነው ባህል ሲባል የሚከነክሩኝ ነገሮች ይችላል እስኪ አህመድ ባህል አንተ ምንድን ነው መጀመሪያ እስኪ ባህል ምን ይመስላል የኛ ባህላችን ሲባል ምን ምንድን ነው ባህላችን ብለን ምን ኮራባቸው ነገሮች እኔ እንደሚመስለኝ ባህላችን አኗኗራችን ለምሳሌ የሰርግ ስነ ስርዓት ኦኬ የለቅሶ ስነ ስርዓት ልጅ ሲወለድ ያለን ስነ ስርዓት ሰላም ስንባባል ምግብ ስንበላ ስንሰራ በአጠቃላይ እነዚህ አብዛኛውን
حزب معنات كوملي عند لا ما درغاچو باحلناچو بياسبالو يس ارشاوس ارشا ونزوردو بنسرا وها مقدات اندي يمساسلو نغروج ايه جورو ويم يا جورو لمثالي بسورما بهرسه بدوب اكاوي بدوب ايتيوبيا معناتنو جوراچو جيك تلق اسكيون درس شكلانتن كتهوبت اندي اندي ميدرغو كله نغرو ايهننم باحلنوم نو ملو معنات يده وها مقدات كونز يده وها مقدات منامن በቴክኖሎጂ ወይም በእድገት ሊቀየር የሚችል ነገር ነው ይሄ ሸክላ ማስቀባት ጆሮ ላይ እንደዚህ ግን ባህል ነው ስቲል ብዬ ነው ማስበው እንግዲህ ወል እንግዲህ አንተስ ምን ትላለህ ካልከኝ እኔ በበውቀቱ ሲዩም አባባል ስማማለውና መድገም እንዳይሆንብኝ የበውቀቱ ሲዩምን አንባለው በሱ ስማማለው እንዳልኩት እስኪ አድማጮቻችንም ከሰማችሁ በኋላ በየቤታችሁ ተነጋገሩበት ተወያዩበት በውቀቱ ሲዩም እንዲህ ይላል ባህል ሲባል የሚከነክኑኝ ነገሮች ቅጽ 1 ባህል ነፍስን ማልማት ማለት ነው ብሏል ሮማዊው ሊቅ ሲሰሮ ባህል ማደግን ላቅ ማለትን መራቀቅን የሚያሳይ ነገር ነው የኢትዮጵያን ባህል ያሳያሉ ተብለው በአገር ቤትና በውጭ አገር በሚገኙ ያበሻም ግብቶች ግድግዳዎች ላይ የሚሰቀሉ ስዕሎችና ምስሎችን ላንዳፍታ አስባቸው ግብዳ እንስራ የተሸከመች ሴት ሞፈር ቀንበር ተሸክሞ በሬዎችን እየነዳ ወደ ማሳ የሚሄድ ገበሬ ከንፈሯን በገል የለጠጠች ሴት ወዘተረፈ ብሔራዊ ሙዚየም ግቢ ውስጥ በሚገኝ ስመጥር ምግብ ቤት ውስጥ ጭነት እንደተሸከመ ደርቆ የቀረ አህያ የሚመስል ምስል ቆሞ ተመልክቻለሁ ይህም እንግዲህ የባህል ምልክት መሆኑ ነው በንስራ ውሃ መቅዳት ባንድ የዘመን ፌርማታ ላይ ትልቅ ስኬት ነበር ቢያንስ በቅጠል ጠልቆ ከመጠጣት ጋር ሲመዛዘን ትልቅ መሻሻል ነው የዚያ ዘመን አኩሪ ባህል መሆኑ አይካድም ይሁን እንጂ ዛሬ ውሃ ዳገት በሚወጣበት ዘመን በከባድ እንስራ ስር ጎብጣ የምትታይ ሴት መከራችንን እንጂ ባህላችንን የምታሳይ አይመስለኝም ከምስሏ ስርም የኢትዮጵያ ሴቶች አበሳ የሚል እንጂ የኢትዮጵያ ባህል የሚል መገለጫ ሊሰፈር አይገባውም ታሪክ ጎህ ሲቀድ ጀምሮ እስከ ዛሬ ድረስ በፈረደበት በሬ እናርሳለን ይህ ሁኔታ ከተቻለ ሊያሻሽሉት ካልተቻለ ሊደብቁት የሚገባ ውድቀት እንጂ እዩልኝ እዩልኝ የሚያሰኝ ባህል እንዴት ሊሆን ይችላል ብዙ ጊዜ ፈረንጆች ባህል ጥረት እንዳለባቸው እኛ ግን የተተረፈረፈ ባህል እንዳለን እንናገራለን ይህ የተሳሳተ አስተያየት ይመስለኛል የምትነጋገሪበት አይፎን አሁን ይሄንን ጽሑፍ የምታነብበት ኮምፒውተር የባህል ውጤት ነው የፈጠራ ባህል ዲሞክራሲና የሰባዊ መብት ማከባበር የሚያስቀኑ ባህሎች ናቸው ኢትዮጵያ ብሔሮች የኢትዮጵያ ብሔሮች እስክስታና ጭፈራ ባህልነቱን ተጠራጥረና እናውቅም ታዲያ ሮክና ሂፕሆፕ ባህል የማይሆኑበት ምክንያት ምንድን ነው ክራር የባህል ሙዚቃ መሳሪያ ሆኖ ጊታር የማይሆኑበት ምክንያት ምንድን ነው አመት በዓሎች ብቸኛ የባህል ማሳያ ቀን ተደርገው ይታሰባሉ ባዘቦት ቀን ባህል የሌለበት ምክንያት ምንድን ነው በአመት በዓል ያቅምን ያክል ማረድና መገባበዝ ጥልቅ ትርጉም ያለው ነገር ነው ሆኖም ግን የበግ አንገት በካራ ሲገዘገዝ በቴሌቪዥን ማሳየት በደሙ ስክሪናችንን ማጠብ የአኩሪ ባህል ተደርጎ የሚወሰድበትን ምክንያት ባሰላው አልታየሃለ አንዳንዴ ሳስበው በበጎች አይን ስንታይ ሁላችንም አይሳስነን አይሳስ ሪሰንትሊ ያረደ የገደለ ያለው በአረብ ሀገር በሲሪያና በኢራቅ አካባቢ ያለው እንት ለማለት ነው ባህል መላእክን መሻሻልን ካውሬነት ወደ መላእክትነት መሸጋገርን የሚያሳይ ነገር ነው ማህበረሰብ ሲሻሻል በተቻለው አቅም የጭካኔ ምልክቶችን ይቀንሳል የርህራሄ ጠበል ከሰዎች አልፎ ወደ ሌሎች ፍጡራንም እንዲደርስ ያደርጋል በግና ዶሮ አይታረዱ ለማለት አይቃጣኝም ብልስ ማን ሊሰማኝ የመብል እንስሳት ለምን ታርዳላችሁ ማለት በበጎች ምትክ ለምን እናንተ አትሞቱም ከማለት አይተናነስም ያም ሆኖ በግና በሬ የሚታረዱበት ቦታ የተከለለ ከልጆች እይታ ራቅ ያለ ቢሆን ምን አለበት
ويس لجوتش يتأبوت بغنت أركال تملكتو ببعال تانز أو عدقو لما لتاهي جالم لما هون سلانس ساعت هيوت يمي أساسو باهل عالن بشاقر من قدوش لاي يمي أتشو عنقاسا اقراتشون يمي قوتتو وشوش زنبي لبسو قد عبا أهيوش زورياو يتألم باتشو عينا سوور فرسوش ملسون عالو تاوي يادر قوتال يكادل عالدلال يني مسلم أحمد قدي ترونو عندنا نجار مالس ما مبت نجار بينور سلا فترة بعهل نزي ينتني على شوكن عارفه شو عارف أوكي سلا زي بلن النلف سلا زي لما كاس على مسمى ماتهن بسبع درجة بقابز مني لا تماري
አድማጮቻችን በጋበዝናችሁ የቴዲ አፍሮ በሰባ ደረጃ በተሰኘው አዲስ ሲንግል እንደተዝናናችሁ ተስፋ እናደርጋለን። በመቀጠል ደግሞ ፖትሪ ወይም ግጥም ልንጋብዛችሁ እንወዳለን። እስኪ የሚከተሉትን አጠር ያሉ ግጥሞችን ለማቅረብ እንሞክር ወደ ሳይንስ ፕሮግራማችን ከመሄዳችን በፊት ማለት ነው። ዛሬ ለዛሬ ይጀላችሁ ለመቅረብ የወደድኩት ሰለሞን ሳህሌ የተባለ ገጣሚ ነው። ግጥሞቹን ያገኘዋቸው ከፌስቡክ ፔጁ ነው። ሰለሞን ሁለት ሞት ይላል የመጀመሪያው። ስለ ወንበር ስንጽፍ ስልጣን ነው ይያሉ፣ ስለ መንገድ ስንጽፍ ስደት ነው ይያሉ፣ ስለ መጮህ ስንጽፍ አመጽ ነው ይያሉ፣ ስለ መሳቅ ስንጽፍ ምጸት ነው ይያሉ፣ ቅኔ ሳንናገር ቅኔ ያናገሩ በብረት ካቴና እኛን አሳሰሩ። መታሰሩ ሳይንስ አስበን ያልነውን አስበው ሳይሰሙ ቃል እየፈጠሩ ፊደል እየጫሩ ባቦ ሰጠኝ ግምት ያላልነውን ሲሉ እኛን አሰቀሉ እኛን አስገደሉ። መገደሉም ሳይንስ መሰቀሉም ሳይንስ ለወጪ ወራጁ አጉልተው እንዲታይ መቃብራችን ላይ በማያገባቸው ገብተው ተቀጠፉ የሚል ሞት ለጠፉ ይላል ሰለሞን። እንደወደዳችሁት ተስፋ አደርጋለሁ። አሁንም አንድ የሰለሞንን ያችን ልጅ ንገሯት የተሰኘ ግጥም ለማካፈል ልሞክር። ያችን ልጅ ንገሯት ይላል። እኔ ቃል ጨረስኩኝ ያችን ልጅ ንገሯት፣ ልክ እንደ አገሩ ነው የሚወድሽ በሏት። አዎ እንደ አገሬ ነው እንደ ምንጩ ጣም እንደ አፈሩ ሽታ፣ ልጎንጭሽ የምላት ልዳብስሽ የምላት ጠዋትና ማታ፣ ለብሻት የምኖር እንደ ቀዩ ጃኖ እንደ ነጩ ኩታ። ጋቢዋ ነኝ እኔ ጠላት የተኮሰው ንፋስ እንዳይነካት፣ ሁለት ጊዜ ዞሬ ወገቧ ላይ ያደርኩ የማርያም መቀነት። እንደ አገር አርጅታ እንደ አገር አውግታ ደግሞ ተበሳጭታ፣ እድሜ ይሁን ንዴት ጸጉሯን አሸብታ፣ አፋፉ ላይ ቆማ ብቻዋን ቆዝማ፣ ድንገት ብታገኟት እኔ ቃል ጨረስኩኝ ያችን ልጅ ንገሯት፣ ልክ እንደ አገሩ ነው የሚወድሽ በሏት። ንገሩልኝ ዘመድ ንገሩልኝ ወገን፣ እኔ በሷ ፍቅር እንዴት እንደምሆን፣ እንደ ተዋለበት ጤናውን እንዳጣ፣ በጠላ አስተናግር በጥብጦ እንደጠጣ፣ ያስለፈልፈኛል ጩጩ ያሰኘኛል፣ የቀኑ ሳይበቃው ሌሊት ያዞረኛል። ጎርፉን እጠጣለሁ አፈር እቅማለሁ፣ ጎርፉን እየጠጣው ሀገሬን እላለሁ። ጨለጥኳት እላለሁ አፈሩን እየቃምኩ፣ ሀገሬን እላለሁ በላዋት እላለሁ። ጸጉሬን ነጫለሁ ልብሴን ቀዳለሁ፣ እንዳይሆን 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 ሆኛለሁ። እናም ያቺ እኔ የምጠብቃት ሴት የመጣች እንደሆን መስከረምን አልፋ ጥቅምትን ተሻግራ ህዳሩ ሲታጠን፣ ገላዬ ቆሽሾ አካላቴ ዝሎ ገጼ ተጎሳቅሎ ድንገት አልፋኝ ብትሄድ ፍቅሬ ተዘንግቷት ማንነቴ ጠፍቷት፣ እኔ ቃል ጨረስኩኝ ያችን ልጅ ንገሯት፣ እንዳገሩ ነበር የሚወድሽ በሏት ይላል ሰለሞን ሳህሌ። በጣም አሪፍ በጣም አሪፍ ነው። በጣም የመጨረሻ ከግጥም ሰዓት ካለች ሙዚቃ ብጋብዝና ጋብዛለሁ። አንድ ሙዚቃ አለች አጭር ያንተ ሙዚቃ አለች። የኛው ደግሞ አሹ ዘኢትዮጵያ ይላል። ይሄም ፌስቡክ ላይ ያገኘነው ነው። ልማድ ይላል። ያመኑት ሲከዳ ያም እንዳልነበረ፣ የሚወዱትን ማጣት ልብ እንዳልሰበረ፣ አንቺን አጣሁ ብዬ እምባ እንዳላዘራሁ፣ ራሴን አምላኬን ምድርና ሰማዩን ሁሉን እንዳልጠላሁ፣ የመጀመሪያዬን አንቺን ካጣሁ ወዲያ ስንት አግብቼ ፈታሁ፣ በሚገርምሽ ፍጥነት ስንት ወድጄ ጠላሁ። ውድዬ ንገሪኝ ምክንያቱ ምንድን ነው? ቦታ ባልሰጣቸው ነው ወይ ባልወዳቸው? ወይንስ ገላዬ አግኝቶ ማጣቱን ወዶ መለየቱን ህመሙን ለምዶት ነው ይላል። በጣም ደስ እንግዲህ አድማጮቻችን እንደተዝናናችሁበት ተስፋ እናደርጋለን። አሁን አንድ ሙዚቃ እንጋብዛችኋለን። ኤልያና የዳዊትን ማለት ነው የትግርኛ ጣዕመ ዜማ እንጋብዛችኋለን።
አድማጮቻችን ብዙዎቻችሁ ያዳመጣችሁን እንደሆነ ተረርተናል ከቴክስት ሜሴጆቻችሁና ከምትደውሉት ስልክ ለምሳሌ ግርማ ታምሬ ካልቸርን በተመለከተ ያለኝ ሪፍሌክሽን ይሄንን ይመስላል ብሎ ካልቸርን እንዴት እንደተመለከተው አህመድ ግርማን መልእክት ያነብልና